ሰላም ሰላም፣ ወደ ቻናሌ ቤተሰቦች፣ እኔ ቅመም ነኝ። ዛሬ ይዤላችሁ የመጣሁት እንቁላልን ለአንድ ወር ብትመገቡ ሰውነታችሁ ላይ ምን ሊፈጠር እንደሚችል የሚያሳይ ቪዲዮ ነው። እስከ ቪዲዮ ፍጻሜ አብራችን ቆዩ። በየቀኑ እንቁላል የምትመገቡ ከሆነ እነዚህ በተከታይ የምናያቸው አምስት ነገሮች ሰውነታችሁ ላይ ይፈጠራሉ። እንደ WEABMD ጥናት ከአንድ እንቁላል 75 ሚሊ ግራም ካሎሪ፣ 7 ግራም ፕሮቲን፣ 5 ግራም ስብ እንዲሁም ደግሞ 1.6 ሳቹሬትድ ስብ ይገኛል። እንዲሁም ደግሞ አይረን እና የተለያዩ ጠቃሚ ንጥረ ነገሮችን እናገኛለን። በተጨማሪም ለአእምሮ እና ለአጥንት እድገት እጅግ ጠቃሚ ነው። በተለይ ደግሞ በእርግዝና ጊዜ እናት በምትመገብበት ሰዓት ሆዷ ውስጥ ያለው ልጅ ለአእምሮ እድገት እጅግ በጣም ጠቃሚ ነው። በየቀኑ እንቁላል የምንመገብ ከሆነ እነዚህ በተከታይ የምናያቸው አምስት ነገሮች በሰውነታችን ላይ ይፈጠራሉ። አምስተኛ፣ ክብደት ለመቀነስ እና በወር ውስጥ ከሁለት እስከ አምስት ኪሎ ግራም ለመቀነስ ይረዳናል። ብዙ ሰው ይህን ሲሰማ ይደናገጣል። እንዴት ይላል። ምክንያቱም ከአንድ እንቁላል አምስት ግራም ስብ እንዲሁም ደግሞ 1.6 ግራም ሳቹሬትድ ፋት እያለ እንዴት የሰው ልጅ ክብደቱን ሊቀንስ ይችላል ይላሉ። ሮችስተር የተባለ በውፍረት ላይ ብቻ ጥናቱን የሚያደርግ ተቋም እንዳለው ከሆነ በቀን ውስጥ የሚያስፈልገንን የካሎሪ መጠን ዝቅተኛ እንዲሆን ያደርገዋል። በ400 ካሎሪ ዝቅ ያደርገዋል ማለት ነው። ይህ ማለት ደግሞ የምግብ ፍላጎት እንዳይኖረንና በቂ ምግብ የበላን እንዲመስለን እንዲሰማን ያደርገናል ማለት ነው። ከዚህም አልፎ በወር ውስጥ ሁሌ ጠዋት ጠዋት እንቁላል የምንመገብ ከሆነ ከሁለት እስከ አምስት ኪሎ ግራም በወር ልንቀንስ እንደምንችል ይህ ጥናት አስቀምጧል። ስለዚህ ክብደት መቀነስ ከፈለግን በምግባችን ውስጥ እንቁላልን ማካተት ይኖርብናል ማለት ነው። አራተኛ፣ የጡት ካንሰርን ይከላከላል። ሃርቫርድ ዩኒቨርሲቲ እንዳጠናው ከሆነ ኮሊን የተባለው ንጥረ ነገር በእንቁላል ውስጥ የሚገኘው የጡት ካንሰርን 24 በመቶ ይቀንሳል። በቀን የሚመከረው የኮሊን መጠን 550 ሚሊ ግራም ለወንድ እንዲሁም ደግሞ 425 ሚሊ ግራም ለሴት ሲሆን አንድ እንቁላል 125 ሚሊ ግራም የኮሊን መጠን ሲኖረው ሁለት እንቁላል መመገብ ከሚያስፈልገን የኮሊን መጠን ግማሹን አሟላን ማለት ነው። ስለዚህ እንቁላል በየቀኑ መመገብ የጡት ካንሰርን ይከላከላል ማለት ነው። ውድ የቻናሌ ቤተሰብ፣ በዘርፉ የሚያጠኑ ተመራማሪዎች በቀን ምን ያክል እንቁላል መመገብ እስካሁን ከላይ ያየናቸውን ውጤት ያመጣል ብላችሁ ታስባላችሁ? እስከ ቪዲዮ መጨረሻ አብራችሁን ከቆያችሁ ምን ያክል እንቁላል በመመገብ ይህን ውጤት ማምጣት እንደምንችል ያስቀመጡትን እናያለን ማለት ነው። ሶስተኛ፣ ጭንቀትንና ድብርትን ይቀንሳል። የአሜሪካ የሳይንስ አካዳሚ በ2004 እንዳጠናው ከሆነ በቂ የላይሲን መጠን በምግብ የሚያገኙ ሰዎች የጭንቀት መጠንና የድብርት መጠናቸው ይቀንሳል ብለዋል። እስኪ ገምቱ አንድ እንቁላል ስንት የላይሲን መጠን እንዳለው? 452 ሚሊ ግራም የላይሲን መጠን ይይዛል በውስጡ። ላይሲን የተባለው ንጥረ ነገር ለደም ሴላችንና የነርቭ ስርዓታችንን ያነቃቃል። ከሁሉም ምግቦች ከፍተኛ የላይሲን መጠን ያለው እንቁላል ነው። አንድ ሰው ድብርት፣ ጭንቀት ካለበት ወይም በብዙ ሊበላ ይችላል ወይም ደግሞ ሊተኛ ይችላል። ይሄ ደግሞ የሰውነት ክብደት መጠንን ይጨምራል። በቀን ውስጥ እንቁላል በመጠቀም የነርቭ ስርዓታችንን በማነቃቃት ድብርትን መቀነስ እንችላለን ማለት ነው። ሁለተኛው ጤናችንን ይጠብቅልናል። በእንቁላል ውስጥ ሁለት አይነት የአንቲኦክሲዳንት ይገኛሉ፣ ሉቲን እና ዜክሳይቲን የሚባሉ ንጥረ ነገሮች ማለት ነው። ይህ እነዚህ ለምን ይጠቅሙናል? አይናችን በሞራ እንዳይጋረድ ይረዳሉ። ስለዚህ የአይን ሞራ ግርዶሽን መከላከል እንችላለን ማለት ነው። አንደኛ፣ ጉበታችንን ይጠብቅልናል። በየቀኑ እንቁላል መመገብ ከአልኮል ጋር ያልተያዘ የጉበት በሽታን ይከላከላል። እንቁላል ከፍተኛ የሆነ የኮሊን መጠን ያለው ሲሆን የኒውትሪሽን ሳይንቲስቶች እንዳጠኑት ከሆነ በሰውነታችን ውስጥ የኮሊን መጠን ማነስ ጉበታችን ከአልኮል ጋር ያልተያያዘ የጉበት በሽታ ወይም የጉበት ስብ እንዲኖረው ያደርጋል። ኮሊን የተባለው ንጥረ ነገር ቴስቶስትሮን እና ኦስትሮጅን በሰውነታችን ውስጥ እንዲመረት ያደርጋል።
በቀን 3 እንዳጠኑት ከሆነ ከ3 እስከ 4 እንቁላል በቀን መመገብ እስካሁን ያየናቸውን ጥቅሞች ለማግኘት ይረዳናል ብለዋል። ሌላው የእንቁላል ጥቅም የአይረን እጥረትን ይከላከላል። ይህ ቪዲዮ ከተመቻችሁ ላይክ፣ ሼር እንዲሁም ደግሞ ሰብስክራይብ ያድርጉ። እንደዚህ አይነት ጠቃሚ ቪዲዮ እንዲደርሳችሁ ማለት ነው የደውል ምልክቱን ይጫኑ። እናመሰግናለን። Pan ready. Oil. Pour. Wrap. Flip. Cheese. Fold. Plate. Cut. Eat.